በዱባይ የተካሄደ ባለውና ሁለተኛ ቀን በያዘው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ኮፕ 28 ጠቅላይ ሚኒስትር አብይ አህመድ የአየር ንብረት ለውጥ የሚያስከትለውን አሉታዊ ተጽዕኖ ለመቀነስ በአምስት ውስጥ በተሰሩ ስራዎችም በካይ ጋዝ ቅነሳ፣ የብዝሃ ህይወት ጥበቃ፣ የስራ እድል ፈጠራና ሌሎችን በርካታ ተግባራት ማከናወን ይችላለች ብለዋል። Excellencies, heads of state and government. የተከበራችሁ የዓለም ሀገራት መሪዎችና የኮፕ 28 ተሳታፊ ክብር እንግዶች፣ እኔ የመጣውባት ኢትዮጵያ ሀገሬ 70% ወጣት ዜጎች ሲሆኑ ሁሌም ሐሳብ የሚሆንብኝ ወደፊት እንዴት በተሻለ ዓለም ውስጥ ቀጣይ ትውልድን መኖር ይችላል የሚለው ነው። ንብረት ለውጥ የዓለም አጀንዳ መሆን ከጀመረ ከ30 ዓመት በላይ አልፎታል። በጉዳዩ ዙሪያ የተለያዩ ስምምነቶች ተቀርጸው በሀገራት መካከል በማህበራዊ በፖለቲካዊና በኢኮኖሚያዊ ዘርፍ ዘላቂ እድገት እንዲገኝ ጥረቶች ቢደረጉም የዓለም ሙቀት መጠንን በ1.5 ዲግሪ ሴልሺየስ ለመቀነስ የተቀመጠውን ስምምነት ከማሳካት ዘንድ ግን በብዙ ርቀት ላይ እንደምንገኝ በዘርፉ የተደረጉ የቴክኖሎጂ ጥናቶች ያሳያሉ። ይህም በዘርፉ በቅርበት ተጎጂ በሆኑ ሀገራት ላይ ጫናው የጎላ ነው። ታዲያ ይህንን ለመቀነስ ስምምነት ብቻ ዋጋ የለውም። የምንወስዳቸው የተግባሮች ናቸው ለውጥ ሊያመጡ የሚችሉት። ከዚያ አኳያ የተባበሩት አረብ ኤሚሬትስ እየወሰዱት ያሉት እርምጃ ምሳሌ የሚሆን ነው። የተከበራችሁ የጉባኤው ተሳታፊዎች፣ አፍሪካ የአየር ንብረት ለውጥን ለመዋጋት ሁነኛ ተባባሪ ብትሆንም ችግሩ የበርካታ የአፍሪካ ዜጎችን ሕይወት ዘይቤ በማዛባት ችግር ውስጥ ዘፍቋቸዋል። ኢትዮጵያም የዚህ ገፈት ቀማሽ በመሆኗ ችግሩን ለመቀነስ ላለፉት 5 ዓመታት 130,000 የችግኝ ማፍያ ጣቢያዎችን በማቋቋም በየዓመቱ በሚሊዮን የሚቆጠሩ ዜጎችን ችግኝ ስታስተክል ቆይታለች። በዚህም የበካይ ጋዝ ቅነሳ፣ የብዝሃ ሕይወት ጥበቃና ፈጠራ እንዲሁም የቱሪዝም ዘርፏን ለማነቃቃት ጠቅሟታል። ከዚህ ቆሜ ይህንን ስናገር በኩራት ነው። ይህ የአየር ንብረት ለውጥ ንቅናቄ በእኛ ሀገራችን 32.5 ቢሊዮን ችግኝ ለመትከል አስችሎናል። ይህም በቀጣይ በፈረንጆቹ 26 50 ቢሊዮን ለመትከል ተልመናል። ይህንን ተግባራዊ አድርገን ስናጠናቅቅ በአፍሪካ ትልቁ የመልሶ ደን ልማት ይሆናል። አክለውም ጠቅላይ ሚኒስትሩ ኢትዮጵያ በታዳሽ ኃይል ዘርፍ ከ60 ሺህ ሜጋዋት በላይ ኃይል የማመንጨት አቅም አላት ብለዋል። ክላይሜት የአየር ንብረት ለውጥን ለመዋጋት በዘርጋኑ የአረንጓዴ ልማት፣ በመስኖ ቴክኖሎጂ፣ የብሔራዊ ስንዴ ምርት ፕሮጀክት በአመት ከ60 ሚሊዮን ሄክታር መሬት በላይ በስንዴ በመሸፈን በአፍሪካ ትልቁ የስንዴ አምራች ለመሆን ችለናል። ይህም ከስንዴ እርዳታ ጥገኝነት ከውጪ ከማስገባት አላቆናል፣ ላኪ እንድንሆንም አስችሎናል። ከዚህም በተጨማሪ ምግብ ተኮር የሆኑ ፕሮጀክቶች በመቅረጽ በተለይ በሌማት ትሩፋት በርካታ ውጤቶችን ማግኘት ችለናል። ከምንም በላይ በታዳሽ ኃይሎች ዘርፍ ኢንቨስት በማድረግ ጠቀሜታው አዋጪ እንደሆነ ተመልክተናል። በዚሁ ታዳሽ ኃይል ዘርፍ ኢትዮጵያ ከ60 ሺህ ሜጋዋት በላይ ንጹህ ኃይል ከውሃ ከንፋስና ከከርሰ ምድር ማመንጨት አቅም እንዳላት አውቀናል። ይህንንም በፈረንጆቹ 2030 ሙሉ ለሙሉ መጠቀም ከቻልን ሙሉ የሀገራችን ዜጋ ኤሌክትሪክ ኃይል እንዲያገኝ ያስችለናል። ኢንዱስትሪዎቻችንም ከብክለት ነፃ እንዲሆኑ ያደርጋቸዋል። በዚሁ ታዳሽ ኃይል ዘርፍ ኢትዮጵያ በትራንስፖርቱ ዘርፍ የኤሌክትሪክ ኃይልን በማስተዋወቅ ወደ ስራ ገብታለች። እኔም የፓሪሱን ስምምነት ተግባራዊ ለማድረግ በአየር ንብረት ለውጥ መፍትሄ የአየር ንብረት ፋይናንስ ክፍተትን በአግባቡ ለመሙላት በኩሉን እንዲወጣ ጥሬን አቀርባለሁ። ለዚህም ነው G20 ጊዜውን የጠበቀና በቅር ላይ የተመረኮዘ ተግባር በመከወን የአየር ንብረት ለውጥ ቀዳሚ ተጎጂ ሀገራት በማገዝ ዘላቂነት ያለው የኢኮኖሚ እድገት እንዲያረጋግጡ ሊሰሩ ይገባቸዋል። በተመሳሳይ ሰዓትም ድጋፋቸውን ማጠናከር ይገባቸዋል። በዚህ አጋጣሚ የኢትዮጵያን የአረንጓዴ አሻራ ፕሮጀክት ውጤቶችን ወደ ኢትዮጵያ መጥታችሁ ታዋቂና ጣፋጭ ቡናዋን እየጠጣችሁ እንድትጎበኙ እጋብዛችኋለሁ። አመሰግናለሁ። I invite you to visit our green pavilion and enjoy a good cup of Ethiopian coffee. I thank you.